ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የሙልሙል ዳቦ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ዳቦን ለማዘጋጀት የሚያስፈልገን 5 ኩባያ የዳቦ ዱቄት፣ 1 ኩባያ ለብ ያለ ውሃ። ውሃውን እንዳስፈላጊነቱ እንጨምራለን። የኮባ ቅጠል፣ ዘይት፣ 1 ሹርባ ማንኪያ ስኳር፣ 1 ሹርባ ማንኪያ እርሾና ግማሽ የሻይ ማንኪያ ጨው ናቸው። በምናቦካበት እቃ ላይ ለብ ያለውን ውሃ፣ እርሾውን፣ ስኳሩን፣ ጨውንና ዘይቱን እናስገባና ኩፍ እስኪልልን ድረስ በንጹህ ፎጣ ወይም ላስቲክ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። እርሾ ልክ እንደዚህ ኩፍ ሲልልን ያዘጋጀነውን ዱቄት እናስገባና እሽት አድርገን እናቦከዋለን። ከዛም ቶሎ ኩፍ እንዲልልን በንጹህ ፎጣ ወይም ላስቲክ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። ሊጡ በአንድ ሰዓት ውስጥ እንደዚህ ቆሙልት አድርጎ ኩፍ ብሏል። አሁን ደግሞ ሊጡን በእጄ እየቆነጠርኩና ሞልሞል አድርጌ እያስተካከልኩ ኮባው ላይ አድርጌ በኮባው ጠቀልለዋለሁ። የሙልሙሉን ሳይዝ እንደምንፈልገው ነው የምናደርገው። ከፈለግን በጣም ማስተለቅ እንችላለን፣ ወይም ደግሞ በጣም ማሳነስም እንችላለን። እንደየምርጫችን አድርገን እየጠቀለልን እናስተካክለዋለን። ኦቨናችንን 350 ወይም 180 አድርገን ከ25 እስከ 30 ደቂቃ ባለው ውስጥ እናበስለዋለን። የኔ በ25 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ይህን ይመስላል ምርጥ የሙልሙል ዳቦ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።